ያቺ ሶስተኛ ላይ ያለችው ፔሸንት እንዴት ናት? ሳማ በጣም ተሽሏት ወጣች እኮ። አምስት ቁጥር የነበሩ ሴትዮ እሳቸው ለከፍተኛ ህክምና መሰለኝ ቤተሰቦቻቸው ይዘዋቸው ሄደዋል። የኔ ጓደኛ ነው ምናምን ያልኩ ወፍራሙ ፔሸንት በልደና ነው ምንም አይልም። ከነኔም አንተ እዚህ ሆነ ስለበሽተኞች ነው የምታስበው? አፍንጫ ላይ እየዘፈነች አሁንም ትመከር ያክት ከራከራለህ። ስንት ስራት ቼ ማወራሽ እኮ አንቺ ማንንም ስለሆንሽ አይደለም። ወጣት ስለሆንሽ ከትላንት ስተትሽ ተመረሽ ትመለሻለሽ ብዬ ስላሰብኩኝ ይቅርታ ጠይቀሽ ወደ ስራሽ ተመለሽ እያልኩሻለሁ። አላደርቀው። አቶ ተሰማ እመነኝ፣ ያረገዘችው ከልጄ ቢሆን ኖሮ የልጅ ልጄን አውጥቼ የምጥል አውሬ መስልሃለሁ? አቶ ለማ እንግዲህ አደራ፣ የልጃችንን ንብረት ማንም ውሮ በላ እንዳይቀራመተው። ተማምነን መሰለኝ ይህንን ውል የምንፈራረመው። እንዴት አንዲት ነፍሰ ጡር ሴት ከእኛ ልትሰወር ትችላለች? እኔ ምን አባት ያውቄ ብለህ ደርቤ። እኔም እኮ ግራ የገባኝ እሱ ነው። ክስ ፈርቼ ግን ልጆቹን ካሪኩለሙን ተከትዬ በማምንበት መንገድ ማስተማሪ ነርቶ። እሺ ቃል ኪዳንን ያውቃታል እንዴ? መርዶ ልትነግረኝ እንዳይሆን ብቻ። አረ ይረጋጉ፣ ሆስፒታል ነው ያለችው። እሺ አሁንስ እውነቱን አትነግሩኝም? የምን እውነት ማን? ልጅስ? ምስክርስ? ዋይ ጉድ! የሰውንማ ነገር በፊት አይተው አይደለ እንዴ? አንተ ደግሞ እናት ጠበቅየውስ? ጠበቅየውማ ከሚስቱ ጋር ቤት ውስጥ ነው ያለው። አሁን ለማንኛውም ማንም ሰው ሳይቀድመን ሄደን የሚሆነውን ማድረግ ነው ያለብን። ይሻላል። አሁን ምን ሆነሽ ነው? ልጄ ታማብኝ እና ደም ስጭ ተብዬ የሚሰጥልኝ አጣሁ። ጤና ይስጥልኝ። መጣችሁ እንዴ? አዎ መጣ። እግዚአብሔር ይመስገን።
ይዋት ህፃኗ ድንቡሽቡሽ ያለች ድንቡሽቡሽ። ስንት ጊዜ መሰለ ስልክ ነው ሞከርኩልህ? ግን ዝግ ነበር ያን ሰሞን። አው ልክ ነሽ። ያን ሰሞን ስልክ የተዘግቶ ነበር። የእምነት ስኪን ጋር ለምንድን ነው ትምርቱን ያቋረጥከው? ምን እንጃ ጨነቀኝ። ምን ነው የሚጨንቀህ? ተማሪ በዛ መሰለኝ በቃ ውር ውር ምናምን ሲሉ በቃ ጨነቀኝና ተውኩት። ዳግም ደግሞ እንደው አሁን ምክንያት ይሆናል? ሌላ ምክንያት ቢኖርክ ነው እንጂ ይሄማ ምክንያት ሊሆን አይችልም። ደሞ ካለማ ዩኒቨርሲቲ አቋርጣሃል አሉ። ከዛስ ደሞ ለምንድን ነው የወጣኸው? ካለማ ያ ሱም ይጨንቃል መሰለኝ። ወይ በእናታታሹ ደረቅ እንዴ? ቆያንተ ለምንድን ነው ትምህርት እየጀመርክ የምታቋርጠው? እኔ ግን የሆነ ምክንያት ያለ ይመስለኛል። መናገር ስላልፈለክ እንጂ ለሁሉ ምክንያት ስትሽ ትችያለሽ። ተው ምንም አያደርግልሽ። መናገር ካልፈለክ ትሩ። ምን ሆንሽ አሁን? በፈጠረ ቶይን በቃ ቶይን ነው ወይ ዘራጋሽ? በሰላም ነው? ካል የና ነገራታል ልጅ ነው የወጡት። በሰላም በሰላም ይዘሻል? ለማንኛውም ለአንዳንድ ነገር ይሆናል። እሺ ፈለገችው ነገር አድርግልኝ። እሺ መምጣታችሁ ልንገራ እንደፈለግሽ ትሰብኛለሽ? እንዳትነግሪያት አንተ ኮስ ተጣን እንዳለ ግሩፓችን ተበተነ። አየ አንተ ነበርክ ማለት ነው ያስከው። ተስኪ አትስቂ። ይልቃንጭ እንዴት ነሽ? ስራ ጀመርሽ እንዴ? ወይ ስራ መጀመር ተቀንደለ እንዴ? ገና ዘንድሮ እኮ ነው የምንመረቀው። ምን ረሳዋችሁንም? ጥቂት እኮ ነው የቀራችሁ። ለደለታችሁ ጥቂት ስቀራችሁ ነው የመጣሽው? አንተ በስማ ምን አይነት ሰው ነህ እንዴ? እንዴ ምን እናት ያለን የመሰለ ግሩፕ መተረሳው? እኔ እኮ እንደዚህ ነኝ። በቃ በሄድኩበት ነው። አንዴ ካንደ ቦታ ከሄድኩ በቃ ከተመ ማንንም ትዝ አይለኝም። በጣም ነው ግን የምትገርመው። በስማ በጣም ጨካኝ ነህ። እኔ ግን መቼም አረሳውም ያንን ግሩፕ እንዴ? በተለይ አንተን መቼም አረሳህም። አሁን ጥሩ ሁኔታ ላይ ነበርት። ጎሽ ተመስገን። ልጄን ማየት ይችላል ማለት ነው። በይ ንገሪ ልጅ። አይ ግን ትንሽ ማረፍ አለበት። እንዴት አነ ማሚ ይኸውልሽ እንዳለች አንቺ ልጅ ትንሽ ራፍ ታድርጊኝ። አንድ አፍታሩ ጥብያችሁ ነበር። እንዴት ብዬ ነው ማረፍ የምችለው? ምስክር እንደው ታውቂዋለሽ እናቴ ለራሱ ምንም ማቅ ምስኪል ማሚ ነውር ነው። ምኑ ነው ነውሩ? ልጄን ማየት አለብኝ ማለት ነው? ያውሉት ምስክርን ይወዱታል አይደለ? ምስክርን ማየት የሚፈልጉ ከሆነ እርሱ ደህንነቱን ነው ይጠብቁ። ለሱም የሚሻለው ይሄ ነው። እና ትንሽ ብቻ ታገሱ። ደግሞም ለሱ እና ሜላት አሉለት።
እኔም አላ ውሽ የኔ አስችለኝ ምን ዛሬ ሳላየው እሺ እንደነገርኳችሁ የጽሁፍን የንግግርን መልእክት ለማጉላትና ለማስዋብ ከሚያገለግሉን ስነቃላዊ ፈርጦቻችን መካከል ምሳሌያዊ አነጋገሮች ትልቁን ቦታ ይዛሉ። እነዚህ ስነቃላዊ ሀብቶቻችን ከትውልድ ወደ ትውልድ በቃል ሲተላለፉ ስንጠቀምባቸው ኖረናል። አንድ ማህበረሰብ አኗኗሩ አስተሳሰቡ በተለወጠ መጠን ከዘመኑ ጋር የሚጣጣሙ ምሳሌያዊ አነጋገሮችን መጠቀም ይኖርበታል። ዛሬ ምን እናደርጋለን መሰላችሁ? በሁለት ቡድን ተከፈሉና ያንዳንዱ ቡድን ከየትም ከየትም ፈልጎ ምሳሌያዊ አነጋገሮችን ይዞ ይመጣል። በየክፍለ ጊዜው የምታመጧቸው ይመዘገቡና ብዙ ያመጣው ቡድን ተሸላሚ ይሆናል ማለት ነው። ተስማማችሁ? እንዴት ነው ለሁለት የምንከፈለው? እንዴት ይሻላል? እስቲ እናንተ እንዴት ትፈልጋላችሁ? እሺ ለዛሬው ሴቶች ሀቶናላችሁ ወንዶች ለተሆኑና የቡድናችሁን መሪ ጻፊ አቅራቢ አባል ትመርጡና ለሚቀጥለው ክፍለ ጊዜ የቡድናችሁን ስያሜ ይዛችሁ ትመጣላችሁ። ከየት ነው ስነቃል የምናገኘው? ስነቃል ከየት እንደሚገኝ እኮ አስተማርኳችሁ አይደል? ከቤተሰብ ከዘመድ ከጓደኛ ወዘተ በመጠየቅ መጽሐፍትን በማንበብ ሌሎች ሲናገሩ በመስማት ስነቃልን ልናገኝ እንችላለን። ተግባብተናል አይደል? እሺ ለመሆኑ ምን ያህል ቀን ነው ሲምት ቆየው? ማሚ ካንድ ሳምንት በኋላ ፍርድ ቤት ቀርባለሁ። ማሚ ብዙም የከፋ ነገር ያለ አይመስለኝም። እዚህ ውስጥ የደረኩ ማሚ ለምንድን ነው እንደዚህ የምታስጨንቀው? ማሚ እንደዚህ ስትይኝ እኔ ከፋኛል እንዴ? እኔ ደህና ነኝ። እዚህ ሁሉም ነገር ጥሩ ነው። ሰዎቹም ጥሩዎች ናቸው። ያው የቀረብኝ ነገር ቢኖር ካፌ ገብቶ ሻይ ቡና ማለቱ ብቻ ነው። ሄሎ አንቺ ልጅ ምን ትይኝ? አቤት ማልበል ምን ትይኝ ለምን አትቀመጪ? ማንጋ ነው የደወሉት? ሜላት አይደለሽ? አዎ ሜላት ነኝ። አዮ በገዛ ፈቃድሽ ራስሽ ልጅ ችግር ባትፈጥሪ ይሻልሻል። ኦኬ እኔ እንደዚህ አይነት ጭቅጭቅ ምናምን አልችልበትም። ምን አይመቸኝም። ወይዘሮ ለምለም ከኔ ድርጅት ላይ ዘወር በይልኝ። ስለምንድን ነው የምታወሪው? አይዞ ብቻ እንኳን ካልጋ ተነሳሁኝ የሚቻለኝን ሁሉ ነው የማደርግልኝ። እኔ ጌታ ሁን በቅርቡ ትፈታለሽ። የኔ ማልፋት አንድም ቀን እዚህ እንዳታድርብኝ ነበር። ማሚ ፕሊስ አትጨነቂ፣ ሁሉም ነገር በራሱ ጊዜ ይሆናል። እኔን የሚያስደስተኝ ከምንም በላይ አንቺ ሁሉ ጊዜ ደስተኛ ሆነሽ እንዳይሽ ብቻ ነው። ኦኬ እኔ አይደለም ከማህበራት ማደራጃ ኤጀንሲ ጋር ይቅርና መንግስተ ሰማያት እንኳን ብትከሺ ምፈራና ምረበሽ ሴት አይደለሁም። ይቅርታ እኔ ማቤት፣ እኔና አንቺ እንዲያል እንደዚህ መነጋገር ያለብን አልመሰለኝ። ሁሉም ነገር ህግና ስርዓት አለው። አንቺ ነሽ ለኔ ስነ ስርዓት የምታስተምሪኝ? ለመጨረሻ ጊዜ ልንገርሽ፣ አርፈሽ ብትቀመጭ ይሻልሻል። ዛት ሴት ማሚ ፕሊስ፣ እኛ ሁላችንም የአንቺ ጤንነት ከምንም በላይ ያሳስበናል። በትንሹም በትልቁም ራስሽን እየጎዳሽ ራስሽን ያልሆነ በሽታ ላይ አትጣይ። ስለዚህ ማሚ ፕሊስ ራስሽን ጠብቂልኝ።
ራስን ጠብቅሽ። እሺ እናት፣ እኔ ምንም አልሆነም። አንቺ ብቻ ሰላም ሁኚ። እሺ። አይዞሽ አይዞ፣ በርታ በልሽ። መሊ ፕሊስ፣ የማሚን ነገር አደራ። ምስክረን የሚችለውን ሁሉ እያደረግኩ ነው። አይ ኖው፣ በቃ አሁንም ቢሆን ከእሷ መለየት የለብሽም። አንቺም ሁላችሁም ከጎኗ አልትለዩ አይገባም። አንተ ግን እንዴት ነው? እኔ ደህና ነኝ። እዚህ ተቀምጬ ስለ እሷ ነው ማስብ። በቃ ሁሌ የእሷ ነገር ይጨል። አይዞሽ ምስክር፣ በርታ። እሺ መሊ፣ የመጣሁልሽ ያደውል ያልሽው ለፍዳዳ ማን ነው እሱ? ልጅ ያትሰማ ልጅ እኮ ነው። ነው አንቺም እኮ ካለሳቸው ማንንም አልሰማም አልሽ እኮ ቃል። ደህና ስለሆነ አይደል? እኔ አሁን ለአንቺ አልሽ ነው ቃል። እስቲ እንጂ ትደጫ። ኧረ አክስቴ፣ እንደሱ አይደለም። እንደዚያ አትሁኝ እንጂ አንቺ እኮ የማታውቂው ነገር አለ። ሰዎች እኮ ጨካኞች ናቸው። እንደሱ አትበይ። የልጃቸው ልብስ ሲያዩ ይቀየራሉ። አንቺም እኮ ሰው ሁሉ አንድ አይነት ነው አትበይ። ሊቀየሩና ልጃችን ብለው ሊመጡ ይችላሉ። አደራሽን ያኔ እንደው ግትር አትሁኝ። አሁንማ እግዚአብሔር አቶ ተሰማን ሰጥቶኛል። በህግ የልጄን አባትነት አስከብራለሁ። እሱ ጥሩ ነው። አሻፈረ ይላል። እንዲያው ቅርታ ለመጠየቅ ከመጡ ግን አደራሽ፣ ከሁሉም ሰላም ይበልጣል። ልጅም እኮ ሰላም ሲኖረው ነው ደስ ብሎት የሚያድገው። ቃልዬ አክስቴ፣ ያሉሽ ነገር አለ እንዴ? አረ እንዲያውም ለእኔ ምን ብለው ያዋሩኛል? በአንቺ ነው የተገናኘ ነው። አላውቃቸው፣ አያውቁኝ። አረ እኔ ምን ነገር ያሉኝ ነገር የለም። ሁሉ ነገር ማስደሻ። በእናትሽ በእናትሽ፣ ታሬ ለመሾ ፈልገሽ ነው? እሺ እስኪ እስኪ። አረ ታሬ አስገባው፣ ዊትኒ አስገባው፣ ዊትኒ አስገባው፣ አስገባው። ጨቆርም እኮ የጣልሽ ምን ሆነሽ ነው? እጅ ነሳ ዊትኒ። በእናት ምንኜ ነው? ነገሩ ጉዳዩ እኮ ገና ነው። አስጨርሰኝ። እሽታል። እኔ ምልሽ ዊትኒ፣ ምን አድርገሽ እንደገባሽ እኮ አልነገርሽንም። ባክቶ ታሪኩ ብዙ ነው። ታሬ ላይ ሲል አንቺ ምላሽ ትያለሽ? መናገር ካልፈለገ መብቱ ነው። ሳቢ፣ ሕክምና ላይ ያለው ስህተት ሰርቼ ነው። ዶክተር ነሽ እንዴ? በመርፌ ምናምን ስቴፕ አውጋክተሽ ነው አይመጣሽ? አይደለም። ህክምና ማስረጃ ወረቀት ታውቃለህ? በኪሎ ቸበቸብሽው። እንደዛ አይደለም። የሆነ የሐሰት ማስረጃ ያለ ሰው ሰጥቼ። ለማን ሰጠሽው? አንድ በመኪና አደጋ ያደረሰ ሰው ነበር እና ህክምና ላይ እንዳለ ማስረጃ ስራልኝ አለኝ። ያው በዘመድ ስለመጣ አንድ ደግሞ ሰራውለት።
ማሚና አባቢ በራሳቸው ጉዳይ አንድም ቀን ሲጨቃጨቁ አይቻላውቅም። ሁሉ ጊዜ ጣባቸው በእኛ በልጆቻቸው ነው። በዳግም ሲነታረኩ ከረሙ። አሁን ደግሞ በመስክር የተነሳን ትርክ ጀምሯል። ቀጥሎ በእኔ ደግሞ መጣላት ጀምሮ ይሆናል። ምናልባት እስካሁን ከቤተሰብ ጋር መንዱ ይልክ ላይሆን ይችላል። ምናልባትም አባቢ እንዳለው መውጣት ይኖርብኝ ይሆናል። እነሱ ጋር ተጣብቀን መኖራችን ይሆናል ጥፋቱ። ታሬ ቦታስ? እኔ አንተ ቦታ ተጣበቀኝ? ይቅርታ ይሄ እኔ ቦታ ነው እዚህ ጋር ተኛ። ይሄ ራሴ ቦታ ነው። እሺ በቃ ቶ ምንም ችግር የለም። እዚህ አንተ ቦታ ላይ ተኛ። እንዳተኛ ሲዮት ሻ ቦታ ነው። አንተ ከዛሬ ጀምሮ እዛ ጋር ተኛሽ ትንሽ። ታዲያ እኔ እቱ ጋር እዛ ጋር ተኛ። ምን ነው ለክብር አይመጥነው? ወይዘሮ ሮማን ልጅሽ ላይ በተፈጠረው ችግር እጅግ በጣም አዝኛለሁ። ምን ይደረጋል ብለህ ነው አቶ ጌታቸው? የለም እንደሚሆን እንደሚሆን እናደርገዋለን። ይቅርታ አድርግልኝና አቶ ጌታቸው አንተን መጠርጠር አይሆንብኝ እንጂ እንዲህን ወረቀት አጽፊልኝ ስትለኝ እንዲህ ሁሉ ጣጣ እንደሚመጣ አስበው ነበር? በፍጹም በጭራሻል አደርገውም እንጂ አንቺን የሚያክል ወዳጅን ሌላ ነገር ውስጥ ከታለው እንዴ? እንኳን አንቺንና ሌላ ማንንም ሰው በእኔ ምክንያት እስር ቤት እንዲገባ አላደርገውም። አንድን ሐኪም እስር ቤት ከመያስቀምጡ እኮ ውጭ አውጥቶ የተለያዩ ሰዎችን ማከም ይችላል።
ይሄ ደግሞ ለሀገርም ለወገንም የሚጠቅም ነው። አዎ ይሄ ደግሞ ያንቺ ጉዳይ ብቻ አይደለም የኔም ጉዳይ ነው። ቢሆንልኝማ አቶ ጌታቸው ጸሎቴ እኮ ይሄው ነው። ልጄን ክፉ ሳይነካብኝ ከዛ እንዲወጣልኝ ብቻ ነው እኔ ፍላጎቴ። አትጨነቂ፣ አታስቢ፣ አትጨነቂ። እንዴ ዳኞችም ጠበቆችም እኮ አቃቤ ሕጎችም እንደኛ ሰው ናቸው። አንድ ብጣቂ ወረቀት ጻፈ ብሎ እስር ቤት ይከቱታል እንዴ? ስንቱ በየቤቱ በየጓዳው በየሰፈሩ ወንጀል ይሰራ የለ እንዴ? የኔ ቢጤው ግን እስር ቤት ነው ያለው። ግዴለሽ፣ መሆን የሚገባውን ነገር እናደርጋለን። መከፈል የሚገባውን መስዋዕትነት ከፍለን ከእስር ቤት እናሰጠዋለን። እሰየው ነው፣ ለእኔማ እሰየው ነው። እሺ አቶ ጌታቸው እንግዲህ ያደረህናቸው። አትጨነቂ፣ ግድ የለም። በማንኛውም መንገድ መከፈል የሚገባውን መስዋዕትነት ከፍዬ አስወጣዋለሁ። ማንም አይመጣም። ራሱን ካልሰጠ ዳቱ